እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ማን ልበል? እና ቤት ይማባላለሁ። የት አካባቢ ነው? አቤስ አካባቢ ነው ነው። አቤስ ማለት መገናኛ? ብሪትሽ ኤምባሲ አካባቢ ማለት። እሺ፣ ፕሮግራማችን ትከታተላለሽ? አዎ፣ እከታተላለሁ። ምን አስተያየታለሽ? ያው ፕሮግራማችሁ አሪፍ ነው፣ ያዝናናል። አዲስ የጀመራችሁት የሆነ ሁለት ሰዎች አንድ ላይ ሆኖ የምትመጡት ጨዋታ እሱ በጣም ያስደስታል ማለት ነው። በዚህ ቀጥሉበት። እሺ፣ ለምን መጣሽ? አዎ ጓደኛዬ ለማሸወድ ፈልጌ ነው። ምን ያህል ያዝናናሻል እሷን በማሸወድ? በቃ የሆነ በጣም ለመስራት እንትን ስለምትፈልግ የፊልም ሙያ ማለት ነው፣ በጣም ለመስራት ትፈልጋለች እና ያንን እንትን ብዬ ነው። አሸወደች ብላ ትጠላሽ? እንጃ፣ ያው ታስታርቁናላችሁ። እሺ፣ ለማንኛውም እኛ እንድትጠሉ አንፈልግም። የእኛም ፕሮግራም ጨዋታ ነው፣ ቀልድ ነው። ዛሬ አንቺ እሷን ብታሸውጂ ሌላ ጊዜ አንቺ ልትሸወጂ ትችያለሽ። ይህን ታውቂያለሽ። ማንም ሰው በዚህ ፕሮግራም አልሸወድም ብሎ ደረቱን አይነፋም መቼም። ስለዚህ መቼ ብናደርግ ጥሩ ነው? እናንተ ባላችሁት ከምን ይመጣል? እስኪ ራስሽን አስተዋውቂና ለምን እንደመጣች ንገሪኝ። ስሜ ሄለን ሽቶ እባላለሁ። ተወልጄ ያደግኩት አቃቂ ቃሊቲ ነው። ከዚህ በፊት የሰራሽበትና ልምድ ያገኘሽበት አጋጣሚ አለ? ክላስ እንትኖች ስልጠናዎች ወስጃለሁ። በፊት ቀበሌ ራሱ ሁለት አመት ሰራው ሁራ ኮሚኒኬሽን ስድስት ወር በላይ ሰርቻለሁ። ሰልጥነናል። ከዛ መቅደለ እና ንጋት ጸጋ የሚባል እዛ ተሰለጠንኩ። ያው በዚህ አመት ሙሉ ምንም አልሰለጠንኩም፣ ግን ኦዲሽኖች ብዙ ቦታ ተጠርቻለሁ። እሺ፣ እስኪ ከዚህ በፊት እንዳደረግነው አሁን ከዚህ በኋላ አንዳንድ ጥያቄዎችን እንጠይቅሻለሁ። እነሱን እንደ አክተር አክት ታደርግልኛለሽ። እስኪ ለምሳሌ ዘና ብለሽ ዘና በይና ቁጭ በይ እንበልና እስኪ እናትሽ በውጭ ሀገር ለአስር አመት ያክል ቆይተው ምንም ሳይነግሩሽ ሳይደውሉልሽ ድንገት በር አንኳኩተው ገቡ። ፊትሽ ላይ ምን አይነት ነገር ይታያል? ፌሻል ኤክስፕሬሽንስ እስኪ ያሳይ ብድግ ብለሽ። ቆሜ ነው ሄሎ። ዋው ደህና ነኝ እግዚአብሔር። ማን ነው? ይግቡ። እማ እንኳንም ማርታ ማይ እሺ፣ በተቃራኒው ደግሞ አሁን ደግሞ ሌላ ጥያቄ ልጠይቅሽ። አንድ በጣም የሚያስጠላሽ ሰው ነው እንበል፣ በጣም የሚያስጠላሽ ጎረምሳ ሊሆን ይችላል። አልፈልግሽውም፣ አስጠልቶሻል እና የፍቅር ጥያቄ እያቀረበልሽ ነው፣ ሊጀነጅንሽ እየሞከረ ነገር። እስኪ ምንድን ነው የሚሰማሽ? እንዴት ነው የምትመልሽለት? ደህና ናቸው መሰለኝ። እንግዲህ እንደዛ መስሎ እኔ አላቅም አልኩ። አንዴ አዎ፣ እንደሱ ማለት ነው። አዎ እንደሱ ነው። የሚያይ ሆነ ይችላል እንግዲህ። አይ በቃ እሺ፣ በጣም አሪፍ ነው ይሄኛው። እስኪ በጣም የሚመር መጠጥ ሰጠንሽና እየጠጣሽ ነው እንበል። እስኪ እንዴት ነው? እስኪ ያሳይኝ ስትጠጪው። አሁን ደግሞ በጣም በጣም ሞልቃቃ እንደሆነች የሀብታም ልጅ አክት አድርጊልኝ። እስኪ ስትሞላቀቅ ሙልቅቅ ስትል እማዬ
ተነገምንዱና መሳጅም ሄደ እንት ጋልሰልትቱና አንሰን ያልበላምሱ ይሁን ነገር ተበስበሳ ታረክልኝ በርቂ አንዶን በርቂ ሰራችሁ ማን ያልበላልሽ አልበላም ራስሽ ሰልልኝ እማዬ ትናንትና ደግሞ ያየሁት የሆነች ልቅ ግልት ናት ምን ያርጋ ሲያምርባት እኮ ወይኔ ማን ሱቅሽል አንዶን ምን ያልፈልግም እኔ ቁምጣን ምፈልግም ኤት አንቺ ደግሞ ገይሻ ትይዝም እንደ አዋራ ምናምን ስታስጠላ በማሰች በርቂ በእናትሽ እና የግሬን ጠቢ እስኪ ሌላ ጥያቄ ደግሞ አንቺ በጣም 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 የቦክስ ጨዋታ በጣም አድናቂ ነሽ በጣም ነው የምትወጂው እና አሁን በቴሌቪዥን ቦክስ እያየሽ ነው ቦክስ ጨዋታ እየተካሄደ ነው እያየሽ ነው እስኪ ከቦክሱ ጋር አንድ ላይ ብድግ በይና በይ እስኪ ዱብ ዱብ አልድብሪ ውስጥ ግን በጣም የሚያስጠላኝ ነገር ነው ሌላ አንድ አሪፍ የወላይታ ታዘፈን ዳንስ ጭፈራ እስኪ በደንብ አድርገሽ ዘና ብለሽ ፈታ ብለሽ ጨፍሪ ደግሞ እየተንቀሳቀስሽ ውዝዋዜሽ በደንብ እስኪ እንዴት ነበረ ወላይታ ኦሮምኛ ትንሻል ነበር ልብል ምንሳን ተጠራጠረሽ ማለት ነው? አይ ዩ ነኝ እንደዚህ ከታረጋግሽ ምናምን ብዬ ነበር። የሆነ ጊዜ ፊልም ይታሰሩ ምናምን ይለች ልጅ ወስደው። እሺ። እና ብዙ ስለይቋት ነበር። የድመት ምናምን ምናምን ነው ማለት ነው። እሱ ማለት ነው። ተናስቲ ነበር። አይ ምን ፋል አክሳለ ምናምን ሲል ነበር። ማን ቻለከሽታል? አይ ምን ማለት ነው? አይ ለማንኛውም ጥሩ ነው። እውነት ለመናገር እኔም ወስቶኝ ያያየሁሽ ነበር። ችሎታሽ ጥሩ ነው። ትንሽ እና ፈርነት አለብሽ እሷን ነገር ልትተያት የበለጠ ጥሩቶኛለሽ ለማንኛውም አድራሻሽን ከጓደኛሽ ስለያዝን እርግጠኛ ነኝ ያብሻ ፕራንክ ደግሞ ደብኛ ትሆኛለሽ ምርጥ ተዋናኝ ማጣሽ እሺ